በውኑ አሁን እናንተ የምትሉት እግዚአብሔር አለ ነው? ይሄ ስለ እግዚአብሔር የሰጣችሁት ካራክተር አለ በመጽሐፍ ቅዱስ አዳምና ሔዋንን ፈጥሮ ህግ ያስቀመጠባቸው ከዛ በሲሳሳቱ የተጸጸተ ተጸጽቶ ወደ እነሱ ሳይፈጠሩ ከመፈጠራቸው በፊት ወዳለ እሳት የሚጨመረ ቀጥሎ ደግሞ ዳግም ከዛ በልተው ያው እንዳይሆኑ ብሎ ወደ ገነት ከሚያስገባው በር ላይ የሚገልባበት ሰይፍና ኪሩቤል ያስቀመጠ ቀጥሎ አብርሃም ቤት ገብቶ እርጎ ታዝሎ እግሩን ታጥቦ እርጎ የጠጣ ይሄድበት ወደ ነበረበት ቦታ ስንት ጻድቅ እንዳለ እንኳ የማያቅና አብርሃም ጋር 80 ካለ ትምርልኛለህ ካለ ምርልሃለሁ እያለ የሚደራደር እስከ መጨረሻው ድረስ ይሄ በዘርፋፋ ቀሚስ ለብሶ በሰማይ ቁጭ ያለ ዲያብሎስን ጠላት አድርጎ ግን ማጥፋት ያልቻለ ኢዮብን ከዲያብሎስ ጋር ሆኖ እኩል የፈተነ ያለ መላእክት ስም አይሰራ ተላላኪ ያለው ጥበቃ ያለው ከሰማይና ከምድር በፊት የት እንደነበር የማይታወቅ ሙሴ ባይጽፈው ኑሮ ማንነት የሌለው እንዲህ እያለ እስከ መጨረሻ ስትሄዱ ከውሻ ያነሰ እግዚአብሔር ታውቃላችሁ። የሚቆጣ የሚፈርድ ጨካኝ የሩሁ የሚራራ እናንተ አንድ ሩም ውስጥ ገብታችሁ ሴትና ወንድ ለአምስት ደቂቃ ወሲብ ስታደርጉ እሱን የሚጽፍ በቀዳዳ እያየ እናንተ ምግብ ሳትበሉ ደስ የሚለው የምታመሰግኑት እናንተ ያለ እናንተ ምስጋና የሚናደድ የሚቆጣ ሰውን ለዘላለም ትንሽ ነገር ሰራ ብሎ ለዘላለም ሰዓት ውስጥ የሚከት ግም የሆነ እግዚአብሔር ፈጥሯቸዋል። እንግዲህ እግዚአብሔር ያለው መጽሐፍ ቅዱስ፣ ቁርአን ምናምን የሃይማኖት ስጥነት እና እናንተ ካላመናችሁ ደግሞ የማይሰራ የማያድን እሱ ለመስራት የእናንተ እምነት የሚጠይቅ እናንተ ደግሞ የምታምኑት ከሰንበዲ ተምራችሁ ሰንበዲ እጁን ጭኖባችሁ አምኜ ብላችሁ ከዛ ከእናንተ እውቀት የጀመረ እምነት ከእምነት ጀምሮ ደግሞ የሚሰራ የሚንከራተት ናውረድ፣ ናፈውስ፣ ናስጥ ናምናም ሲባል የሚንከራተት እግዚአብሔር ታውቃላችሁ። እንቁልልጩ ይሄ እግዚአብሔር የለም።